ጤና ይስጥልን እንዴት አላችሁ ከአዲስ አልተ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምረዋል ስንታየ አባተነኝ እንደተለመደው የተለያዩ ርሰብ ጉዳዮች አማራርጠን የምንቆይበት መርሃ ግብርን አብራችሁን እንድትዘልቁ በአዲስ ዋልታ ቴሌቪዥን ና በተለያዩ የዲጂታል አማራጮቻችን እንድትከታተሉን ከወዲሁን ጠይቃለን አብራችሁን ሆነ አዲስ አበባ ሰኞና ማክሰኞ ሁለተኛውን ዓለም አቀፍ የሃይማኖት ተቋማት ጉባኤ አስተናግዳለች የእምነት ተቋማት ትብብር ለሰላም ለሰብአዊ ክብር ልማትና የአካባቢ ጥበቃን ለማጠናከር እንዲሁም የጥላቻ ንግግርን ደማፋሳሽ ግጭትንና መጤጠልነትን መከላከል የሚለው ሰፊ ሀሳብና ጠንካራ የተግባር እርምጃን የሚፈልገው ሀሳብ ደግሞ የጉባኤው መሪ ቃል ነው ተብሏል ሀሳብ ላይም የጉባኤው ትኩረትና መሪ ሀሳብ ሀሳቦች ተብሎ የተቀመጡ ነጥቦችን ከኢትዮጵያና የዓለም ፈተናዎች አንጻር እየቃኘ መፍትሄው ከወዴት አለ ሲል ይፈልጋል ኢትዮጵያ እየተፈተነች የምትገኝባቸው ደማፋሳሽ ግጭቶች ልዩነትን የሚያሰፉ የጥላቻ ንግግሮችና ከፋፋይ ትርክቶች ወደት ያደርሱናል ህዝቡ አማኝ ነው በሚባልባት አገርስ በዚህ ልክ ፈተና የበዛበት ለምንድን ነው አስተምሯቸው ሰላምና አንድነት የሆነው የሃይማኖት ተቋማትስ ምን መፍትሄ ይኖራቸዋል እንዲሁም ለመፍትሄ ሲነሱስ የሚገጥማቸው የቅቡልነት ፈተና ምን ያለና ከየት የመነጨ ነው የሚሉትን እያነሳሳን ሀሳብ እናዋጣለን ከሰሞኑ የመገናኛ ብዙሀንን ትኩረት ስበው ከሰነበቱ አገራዊ ጉዳዮች መካከል መንግስት ለኢትዮጵያውያን ብቻ ከልሎ ያኖራቸውን የንግድና የገበያ ዘርፎች ለውጭ ባለሀብቶችና አለም አቀፍ መድረክ ውድድሮች ክፍት ለማድረግ መመሪያዎችን እያወጣ ነው የሚለው ይገኝበታል ከ2010 ጀምሮ የኢትዮጵያን ገበያ ለውጭ ክፍት የማድረግ እንቅስቃሴ በፖሊሲ ደረጃ ና በተለያዩ የመድረክ ንግግሮች ሲነሳ የከረመ ቢሆንም አሁን መመሪያዎች እየወጡ የመሆኑ ሁኔታ ምንን ያመለክተናል በጥቅሉ የኢትዮጵያ የምጣኔ ሀብት ጉዞስ ወዴት እያመራ ነው ሀሳብ ላይ ይመለከተዋል አብራችሁን ቆዩ ተመልሰናል ቀደም ብለን ያስተወቅናችሁን ሁለት እርሰ ጉዳዮች ዛሬ የምንመለከታቸው ይሆናል የመጀመሪያው ጉዳያችን ከሃይማኖት ተቋማት ጉባኤ ጋር የሚያዘው ነው ሁለተኛው ደግሞ ቀደም ብለን ለማስተወቅ እንደሞከር ነው የኢትዮጵያን ምጣኔ ሀብት በአንድን በሌላ የምንመለከትበት ርዕሰ ነው የሚኖረን እንደተለመደው ለዚህ ደግሞ ስንታየው ባተ አንዋር አብራር ና ስጢፋኖስ አበራ አብርናችሁ እንቆያለን ስጢፍና አንዋር እንዴት ናችሁ ሰላም ነው ወይ ይመስገንደና አለን እንግዲህ ቀደም ብለን ለማስተወቅ እንደሞከር ነው ሁለቱን ጉዳዮች በጥልቀት ለመፈተሽ እንሞክራለን ሀሳቦቻችንን የሚሰሙን ጉዳዮች ለተመልካቾቻችን ቤተሰቦቻችን ለማጋራት ነው ጥረት የምናደርገው ስጢፍ ባንተ ብንጀምር ጥሩ ይሆናል የዛሬውን ውይይታችንን ከዛሬና ዛሬ የሚጠናቀቅ ግን ደግሞ ሰኞ የተጀመረ የሁለተኛው ዓለም አቀፍ የሚያኑት ተቋማት ጉባኤ ትልቅ አጀንዳ ሆኗል በኢትዮጵያ መገናኛ ብዙሃን የፊት ገጾች ላይ እየተመለከት ነው ነው በዋናነት እንግዲህ ይሄ ጉባኤ ሁለተኛው ነው ትልቅ አላማ አድርጎ የሚነሳውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ደግሞ የኢቲቪን የፌስቡክ ገጽ እየተመለከትኩ ነበር የሰራውን ዘገባ እንዲሁ የአዲስ አልታ ቴሌቪዥንን በእለቱ ሽፋን ሲሰጠው የነበረ ጉዳይ ነው ሰላምን ልማትን ሰብአዊ ክብርን አካባቢን መጠበቅን መጤጠልነትና የጥላቻ ንግግርን መከላከልን መሰረት ያደረገ ጉባኤ ወይም ደግሞ እነሱን ለማሳካት አላማ አድርጎ የተነሳ ነው በኢቢሲ ዘገባ ላይ የእምነት ተቋማት ትብብርን ለሰላም ለሰብአዊ ክብር ልማትና የአካባቢ ጥበቃን ለማጠናከር እንዲሁም የጥላቻ ንግግርን ግጭትና ብሄርተኝነትን ለመቃወም በሚል መሪ ቃል ነው በጣም ረዘም ያሉ አረፍተ ነገር እንመለከታለን በዛ ውስጥ ደግሞ በጣም በርካታ የቤት ስራዎችን እንዳሉ የሚያመለክቱ ቃላትን ማንሳት እንችላለን ና አጠቃላይ እንዴት ተመለከትከው የጉባኤው አንድምታ አለም በብዙ ግጭቶች ብዙ ውጥረቶች በሚታዩበት ሰዓት እንዲ አይነት ሰላምን ማዕከል ያደረጉ ጉባኤዎች መደረጋቸው በጣም ጠቃሚ ነው ይሄ ነገር ደግሞ በሀገራችን መሆኑም የተለየ ያደርገዋል እንዳልከው ሁለተኛው አለም አቀፍ የሃይማኖት ተቋማት ጉባኤ ነው በአዲስ አበባ እየተከናወነ ያለው ከ37 አካባቢ ሀገራት የመጡ ተሳታፊዎችም በጉባኤው ላይ እየተሳተፉ እንደሆነ የወጡት መረጃዎች ያመለክታሉ እንዳልከው በዋናነት የጉባኤው አላማ ከሃይማኖት ተቋማቱ አላማም የሚመነጭ ይመስለኛል አንደኛው የሃይማኖት ተቋማት እንግዲህ ለሰላም ይሰራሉ ስለዚህ ይሄ ጉባኤም ሰላም ሰላም ላይ መነጋገረን አንደኛው የጉባኤው አላማ እንደሆነ ተጠቁሟል ሁለተኛው ሰብአዊ ክብር ነው ሶስተኛው ልማት ነው አራተኛ ደግሞ በአካባቢ ጥበቃ ላይ ማተኮር እንደሆነ ይነገራል ከዛ በተጨማሪ የጥላቻ ንግግር ግጭትና የብሄርተኝነትን መቃወም ደግሞ ሌላው ጉባኤ አላማና መሪ ቃል እንደሆነም የጉባኤው የተመለከቱ ጽሁፎችን ስመለከት ነበረ እነዚህ ሁሉ በተለይ የጥላቻ ንግግር ብሔርተኝነት ግጭት የምንላቸው ነገሮች አሁን አለምን በእጅጉ እየፈቱ እንደሆነ ይነገራል ለዛም ነው እንግዲህ ይሄ ጉባኤ በየአመቱ መደረግ የሚያስፈልገው ማለት ነው የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የቀሲስ ታጋይ ታደለ እንግዲህ የጠቆሙት ነገር ብዙዎችን የሚያስማማ ይመስለኛል የሃይማኖት ተቋማት ተልእኮ ድንበር የለው ሁሉም ሃይማኖት ስለ ሰላም የለም አይለም ደሞ ሰብአዊ ክብርን የማያስቀድም ሃይማኖት የለም ልማትን የሚቃወም ሃይማኖት ሊኖር አይችልም አካባቢ ጥበቃ የጥላቻ ንግግር ግጭት ብሔርተኝነት ና የምንላቸው ነገሮች በሙሉ ከሃይማኖት ተቋማቱ የሚቀዱ ስለሆኑ የሚቀዱ እንደሆነ እሳቸውም አመልክተዋል። የዚህ ጉባኤ ዋንኛው አላማ ደግሞ የወርቃማ ህግ ቀንን ምቹ ሁኔታዎችን መፍጠር እንደሆነ ተጠቁሟል እንደሚታወቀው የ ወርቃማ ህግ ቀን ወይም ደሞ ጎልደን ሩልስ ዴይ የሚባለው በየአመቱ እንደሚከበር እናቀለም የወርቃማ ህግ ሲባል በሁሉም የሃይማኖት መጻፍት ላይ ለበቅዱስ ቁርአንም በ መጽሐፍ ቅዱስም ላይ ያለ ህግ አለ ሌሎችን ወንድምህን እንደ ውደድ ሌሎች እንዲያደርጉልህ የምትፈልገውን ነገር አንተ ቀድመ አድርግ የሚለውን ነገር ማለት ነው ስለዚህ ጉባኤው ይህንን መንፈስ የያዘ እንደሆነ ቀሲስ ታጋይ ገልጸዋል በአጠቃላይ ግን ይሄ ጉባኤ ሶስት አራት ነገሮች ላይ መሰረት ያደረገ ቢሆንም ሲጠቃለል ግን የሰው ልጅ የሃይማኖት የብሄር የቋንቋ የምናምን ልዩነቶቹን ወደ ጎንትቶ የሰው ልጅ አንድ ቤተሰብ ስለሆነ ያንን አንድ ቤተሰብነቱን መነሻ ያደረገ ውይይት መነሻ ያደረገ ንግግር ያስፈልጋል ስለዚህ ከአለም ላይ ፍታዊነትን ማነው በደልንና ኢሰባዊ ሆነ ግንኙነትን መቆጣጠር አለብን የሚል ሀሳብን ጠቅለል ባደረገ መልኩ ለማንሸራሸር የሚደረግ ጉባኤ አድርጌ ነው አመሰግናለሁ አኗር ስጢፍ ያነሳቸውን መነሻ አድርገን ተጨማሪ ጉዳዮችን ለማንሳት እንሞክር በዋናነት ቀደም ብዬ በመግቢያው ላይ ስጠቅስ ነበር ሙሉ በሙሉ ቃል በቃል ማለት ነው የዚህኛውን ጉባኤ መሪ ቃል ምንድን ነው የሚለውን እና ወደ ኢትዮጵያ ስናመጣው እንግዲህ የምናውቀው በጣም በተደጋጋሚ የሚባሉ ጉዳዮች አሉ ጥናቶችን በየጊዜው ማድረግ ያስፈልጋል ግን ደግሞ ጥናቶች ባይደረጉም የሚነግርህ ነገር ደግሞ አለ ከ96 ና ከዛ በላይ በመቶ አማኝ ነው ሙስሊም ሊሆን ይችላል ፕሮቴስታንት ሊሆን ይችላል ኦርቶዶክስ ሊሆን ይችላል ሌላ ግን አማኝም ደግሞ ሃይማኖት አለ ብሎ የሚያስብ ኢትዮጵያን ያለው የትኞቹም የሃይማኖት አስተምሮዎች ደግሞ ቅድም ስጢፋኖስ ሲያነሳ እንደነበረው ስለ ሰላም ስለ ልማት ስለ አካባቢ ጥበቃ መጨነቅ የለም ጥላቻን ማስወገድ አንድነትን ማምጣት መጤጠልነት ወይም ደግሞ ብሄርተኝነት የሚለውም ጉዳይ አንድ ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ ሰውን የሊቀ ትጉሃን ቀሲስታ ጋ ሲያነሱ ድንበር የለውም የሃይማኖት ተቋማት አገልግሎት ወይም ደግሞ ሃይማኖት ሲሉ አንተን የሚቀርብህ ብሄር ወይ ደግሞ በሌላ ማንነት አደለም ሰብአዊነትን ታሳቢ አድርጎ የሚሰራ ነው ለሰብአዊ ፍጡራን ሁሉ ነው ሃይማኖትም ና እነዚህ ሁሉ ጉዳዮችን ስናስብ ኢትዮጵያ ውስጥ ደግሞ በእነዚህ ጉዳዮች ብዙ ጊዜ መጓተቶችን እንመለከታለን ከሰላም ጋር የተያዘውን ጉዳይ ከልማት ጋር ከብሔርተኝነት ጋር ከጥላቻ ንግግር ጋር ይሄ ጉባኤ እንዲህ አይነት አላማዎችን አስቀምጦ መወየቱ ፕላስ ደግሞ ኢትዮጵያ በእንዲህ አይነት ጉዳይ አሁንም እየተፈተነች መሆኑ ምንድን ነው የሚነግረን ምንስ ልንሰራ ይገባል የሚለውን ነገር አብረን እናያይዘው ብዬ አይ ሁለት በጣም መሰረታዊ ነገር ነው የሚታየኝ አንደኛው አለም በተመሳሳይ የጋራ ስጋት ያሉብን ጉዳዮች ላይ እንደሆነ ማሳያ መድረክ ነው ብያ ምናለሁ ምክንያቱም አለም የሚሰቃይባቸው በጣም የሚቸገርባቸው ጉዳዮች ናቸው እዚህ ቅድም የዘረዘርካቸው በጣም መሰረታዊ ጉዳዮች የተጠቃቀሱት በጋራ አለም እያንዳንዱ ሀገር የፖለቲካል ጉዞም የትኞቹን ጉዳዮች ላይ የሚያሰጋን የሚያሳስበን ጉዳይ እንደሆነ ያረጋገጠ ነው እያስባሉ ስለዚህ ሃይማኖቶ ሲሰበሰቡ አለም በእንደዚ አይነት ስጋት ላይ ሲሆን ማረቅ የሚችልበት ጥሩ መደላ አይደል መሆን ይችላል እንደዚህ አይነት ለዚህ ነው ሁሉም የሃይማኖት መሪዎች ይ ተሰብስበው ይህንን ማምጣት የሚችሉ ከሆነ የዓለምን ሰላም ወደ ነበረበት ለመመለስ በጣም ያግዛል ተብሎ ይታመናል ስለዚህ ሻወር በጣም ትልቁ ነገር እንደሆነ ይሰማኛል ሁለተኛ ችግሩ እንደዚህ አይነት ፕሮብሌሞች የእኛ ብቻ ችግር አይደለም ሌላም ሀገር እንደዚህ አይነት ችግር አለ ልምድ መለዋወጥ በጣም ፋውንዴሽን አለው አንዳንዱን ነገር እኛ ጋር ብቻ የተከሰተ ይመስለናል እንደሱ አይደለም ግሎቡ አለሙ ተመሳሳይ ችግር ይጋራል ተመሳሳይ መፍትሄ ለማምጣት ይሞክራል አንዳንድ ጊዜ መፍትሄዎቹም ችግሮቹም የገጠመባቸውን ቦታ አይቶ ኤክስፒሪንስ እየወሰዱ ነው ችግር ለመፍታት የሚሞክረው ስለዚህ የገጠሙት የቤርተኝነትም የሰላም እጦትም የእኛ ብቻ ችግር እንዳልሆነ ማሳያ ነው እያስባሉ ስለዚህ መገናኘት በጣም ያስፈልጋል ለእኛ ደግሞ ችግር ነው ብለን የምናምናቸውን ነገሮች ለመቅረፍ ያግዛል ብዬ ያስባሉ ሶስተኛው ጉዳዩ የተከሰተው አዲስ አበባ ላይ ነው አዲስ አበባ ሲመጣ የዓለም የሀገራት ኢንፍሉዌንሳችን አሁንም እንዳለ ማሳያ ነው ብዬ ያስባሉ ሀገር የሃይማኖት ሀገር ነው ይህ ሀገር የእምነት ሀገር ነው የመጣውም የተመሰረተውም እስከ የዘለቀው በነበረን የፖለቲካ ጉዞ ሳይሆን በነበረና ባለን እምነት ነው ብዬ በጣም ስትሮንግ ስለዚህ እሱን ካፒታላይዝ ማድረግ እንዴት ይቻላል እኛ ለሌሎች የምናጋራቸው በጣም ፖዚቲቭ ነገር የለንም ወይ ከሌሎች የምንዋሰው ነገሮች የሉ የሉንም ወይ ሀገር ፐርፌክት ፕሌስ ነው የሃይማኖት ጉባኤ ለማካሄድ እሱ በጣም አሪፍ ነገር ይመስለኛል ለዚህ ነው እንደዚህ አይነት ነገሮች በጣም ጠቃሚ የሚመስሉት በተቻለን መጠን እንደዚህ አይነት በጣም ቀደም ብለን የተዘረዘሩት በጣም ወፈር ያሉ ችግሮች ለመፍታት ስለሚያስፈልገን ነገሩ ላይ ለመነጋገር ስለሚያስፈልገን ጉዳዩን ወደ ሃይማኖት አባትና ወደ ሃይማኖት ጉባኤ ሲመጣ ለመፍትሄ በጣም እያቀረብን ነው ምንሄደው ሁሉ ወደኛ ትንሽ ስናስጠጋው መቼም ስንታየው ሁላችን የሚያደግንበት መንገድ ሁላችንም እዚገር ላይ የመጣንበት መንገድ ዲፍረንት ነው ከአለም ከፊደል ጋር ከእውቀት ጋር ከስነ ምግባር ጋር ያስተዋወቀን መድረሰዎች እና አብነቶች ናቸው እነሱ እንዴት ነው ፕሮቴክት የምናደርገው እንዴት ነው እሱን ስኬላምፕ የምናደርገው የኢትዮጵያ ህፃናት የኢትዮጵያ ሀገረ መንግስት የኢትዮጵያን ዜጋ አንጾ ያሳደገው የኢትዮጵያ ኦክስፎርዶች የኢትዮጵያ ሃርቫርዶች አብነቶችና መድረሰዎች ናቸው ከእሱ የሚቀዳ ነው የኢትዮጵያ ማደግም የሃይማኖት መሰረት ያምላል እሱን ትራንሴንድ የምናደረገው ለተቸገርንበት ብሔርተኝነት ለተቸገርንበት ፅንፍ የወጣ ነገር ለተቸገርንበት የሰላም እጦት ይሄ በጣም ጥሩ መፍትሄ መንገድ ነው እንደ ሀገር በጣም ብዙ ነገር ስንቸገር እውቀት ፍለጋ አሸማጋይ ፍለጋ ነጭ ጋር እንሄዳለን አንድም ቀን በኢትዮጵያ 50 ዓመት የፖለቲካ ጉዞ በኢትዮጵያ 50 ዓመት የፖለቲካ የአብዮት ጉዞ ውስጥ ሃይማኖት መሪዎቹን ሰብስበል መፍ እንዲሰጡን ሲደረግ ብዙ አናስተዋል ኢን ዘር ሀገር በቀል እውቀት ሀገር በቀል ሃይማኖት ሀብትን እንደ ሀብት አንቆጠው እሱን መለሰን እንድናጤን የሚያግዘን ጉባኤ ነው እያብላል መለስ ብሎ ከራስ ጋ መነጋገር በጣም ስለሚጠቅም ነው እሱ ብቻ አይደለም ሀገረ መንግስቱን ያመጣው የሃይማኖት ጥናት ነው ይታወቃል ጥሩ ምሳሌ የሚነገርላቸው አቡነ ጴጥሮስ ናቸዋን ቀላል ጀብ ዳር ለሚተሰረው ሀገር የቆመው ይውል የሀገር ዳርና ድንበሩ ሃይማኖት ጋር ያለ የሀገር ዳርና ድንበሩ ያቆየው እሱ ነው የሳትናቸው ማረም የሳትናቸው ማስተካከል እንደኔ ጎበሽ በጣም ያግዙናል ይያስባል ኦን ኢኖር ሲሰበሰው ወደ ዋላ መለሳለው የዚህ ሀገር የሰላም እጦት የዚህን ሀገር የበርተኝነት ጽንፍ የዚህን ሀገር የኢኮኖሚም የሰላምም ፕሮብሌሞች ለምድር ያልተገዙ ለምድር ብዙ ግድ የማይሰጣቸው ሃይማኖትና ሃይማኖት የሚባለውን ጉዳይ በጣም በአጽኖት ይዘው የመጡ ሰዎች መውጫ ገዳዳ ናቸው ከነሱ ጋር መነጋገር ለመፍትሄ በጣም ያግዘናል ልክ ነው ከዚህ ቀደም እንደዚሁ ጠቅላይ ሚኒስትር ራቤ ከሃይማኖት መሪዎች ጋር በተለያዩ መድረኮች ላይ ሲገናኙ ነበረ በቅርቡ ደግሞ ተለያዩ የእምነት ተቋማት መሪዎች ጋር ውይይት እያደረጉ ነበር ና እዛ ላይ ሲቀርቡ የነበሩ ጥያቄዎች እናስታውሳለን ስጢፋኖስን በዚህ ላይ መነሻ አድርገ ሀሳብ እንድሰጥ ነው ጠቅላይ ሚኒስትሩ የቀረበላቸው ጥያቄ አንዱ በሀገር ውስጥ እየተፈጠሩ ያሉ ችግሮችን ለምን አንፈታም ለምን አናሸማግልም የሚል ነበር ና ከቻላችሁ ከተሳካ ሞክሮ እንፈልጋለን እርቅን ሰላምን ድርድርን ውይይትን አድርገን ወደ ሰላም መሻገር ነው የምንፈልገው የሚል ሀሳብ ሲያነሱ ነበር ጠቅላይ ሚኒስትሩም የሃይማኖት አባቶችም ይሄ በደንብ ሲያሳስባቸው እንደነበረ በሁሉም ውይይቶች ላይ መመልከት ችለናል ቀደም ለ አንዋር እንዳነሳው አለም አቀፍ ጉዳዮች ናቸው በመሪ ቃልነት የተቀመጡ ፕላስ መድረኩም አለም አቀፍ መድረክ ስለሆነ የአለም ፈተናዎች ተብለው የሚታመኑ ናቸው የዜኖፎቢያን ወይም ደግሞ የመጤጠልነትን ከደቡብ አፍሪካ ጋር አስተሳስረ ብት በጣም ያለውን የሚያመጣውን መከራ እኛም ዜጎች ጭምር እዛ ሄደው የሚከፍሉትን ዋጋ የምናስታውሰው ነው ወደ እኛ ሀገር ግን እያንዳንዱን ነገር እያመጣ እንዴት እንማርበት እንዴት እንጠቀምበት የሚለውን ለማንሳት ስላሰብን ብቻ ነው ከሀገራዊ ጉዳያችን ጋር ለማስተሳሰር እየሞከርን ያለ ነው ቀደም ብሎ አኗዋር ሲያነሳ ስቲፍ የሀገር በቀል እውቀታችንን ወይም ደግሞ አጠቃላይ እነዚህ በጣም ጠንካራ መሰረቶቻችን የአንድነት ገመዶቻችን ናቸው ብለን የምናስባቸው የተለያዩ የሃይማኖት ተቋማትና መሪዎቻቸውም ደግሞ የሃይማኖት አባቶች እያንዳንዱ ተግባራቸው በጣም አብነት የሚሆን ማስታረቅ የሚችሉ ማሸማገል የሚችሉ ናቸው በዛ አይነት ታሪክ ውስጥ ነው የመጣ ነው ከአገር ዳር ድንበር ጋር በተያዘ ደግሞ በማነሳሳቱ ና ህዝብን አንድ በማድረጉ በኩልም ያነበራቸውን ሚና ከአድዋ ጀምረን እስካሁኑ ታሪካችን በተለያዩ ፈርጁ ልናነሳው እንችላለን አሁን ላይ ግን ፈተናዎች አሉ ተብሎም ደግሞ ይታሰባል እንድታያ ብዬ ነው የሃይማኖት መሪዎች የሃይማኖት አስተምሮች በሃይማኖት አስተምሮች አሁን ለምሳሌ አትግደል አትስረቅ ነዛ አስርቱ ትእዛዛት ብለልታነሳ የምችለው በቅዱስ መጽሐፍ ውስጥ ወይም ደግሞ በአጠቃላይ በተለያዩ ሃይማኖቶች ውስጥ መገዳደልን አይፈቅድም መጠፋፋትን መጠላላትን አይፈቅዱም የትኛውም አስተምሮ የለውም ና እነዛ እንትኖች ግን አሁን እየፈተኑ ነው ቀደም ለ እንዳነሳ ነው ፕላስ ደግሞ የሃይማኖት አባቶች ለማሸማገል ለማስታረቅ ሲመጡ ደግሞ ያለመቀበልም ደግሞ በጣም ፈተና እየሆነ መጥቷል ከማህበራዊ ሚዲያው ጋር የሚያያይዙት አሉ አጠቃላይ ከቴክኖሎጂ እድገት ጋር ከፖለቲካችን ልማድም ጋር አያይዘው የሚከራከሩበት አለ ና ምንድን ነው የቤት ስራችን እንዴት ነው መጠቀም የምንችለው እነዚህን በረከቶቻችንን የመታረቂያ የመነጋገሪያ የመደራደሪያ መድረክስ እንዴት ነው አድርጋቸው ይገባል የሚለውን አብረን እናንሰው ሃይማኖት የ ሰፈር የኢትዮጵያ የምንለዋቸው ይማኖ ስለሌሉ ማለት ነው ስለዚህ በዚህ ጉባኤ ላይ በስፋት የተነሱትም ሃይማኖቶች ምን ማድረግ አለባቸው ብሄርተኝነት የጥላቻ ንግግር በበዛበት አለም ውስጥ ስንኖር ምን መደረግ አለበት የሚለው ነገር በስፋት መነሳት አለበት ጉባኤው ላይ ብዙ ንግግሮች ተደርገዋል አንዱ የኢትዮጵያ የኦርቶዶክስ አዶ ቤተክርስቲያን የቅድስ ስላሴ ዩኒቨርስቲ? ፕሬዚዳንት ብፁ አቡነ ፊልጶስ ያነሱት ሀሳብ አሁን ያልከውን ነገር የሚጠቀል ይመስለኛል እሳቸው ምንድን ያሉት የኢትዮጵያ ያው ሃይማኖቶች ተከባብሮ ለረጅም አመታት የኖሩባት ብትሆንም አሁን ግን በአንዳንድ አጋጣሚዎች ትውልዱ ከስነ ምግባር የመውጣት አዝማሚዎች ይታያሉ ስለዚህ ይሄንን ከስነ ምግባር የመውጣት አዝማሚዎችን የሃይማኖት ተቋማት በጋራ አብረው የማረቅ ስራ እንዲሰሩ ይገባል የሚል ሀሳብ አንስተዋል በተመሳሳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሼክ አብዱል ወሊድ መሐመድም ጉባኤው ኢትዮጵያ ማዘጋጀቷ ተገቢ ነው ምክንያቱም ኢትዮጵያ በብዙ መልኩ አራ የምትሆንባቸው ሁኔታዎች አሉ በብዙ የዓለም ክፍሎች የሌሉ ኢትዮጵያ ውስጥ ብቻ ያሉ ብዙ እሴቶች አሉ ከሃይማኖቶች ጋር በተገናኘ ለምሳሌ ብዙ በክርስቲያኖች የተሰሩ መስጅዶችን ኢትዮጵያ ውስጥ ልናገኝ እንችላለን። በብዙ የሙስሊም ወንድሞች የተሰሩ አብያተ ክርስቲያናትም ኢትዮጵያ ውስጥ ልናገኝ እንችላለን በብዙ የዓለም ክፍሎች በሌል እና ቤተ ቤተክርስቲያን አጠገብ ለአጠገብ ለምሳሌ መርካቶ ብንሄድ ራጉልና አንዋር መስጂድ አንድ 10 ሜትር ይሞላ በጣም አንድ ርቀት ውስጥ የትን ቦታ ላይ አናገኝ ለሩቅ መስራቅ ብንሄድ አናገኝም ህንድ ብንሄድ አናገኝም አሜሪካ ብንሄድ አናገኝም ብዙ ቦታዎች ላይ እንደዚህ አይነት ነገሮችን አናገኝ አንዳንድ አካባቢዎች ደግሞ የክርስትና እምነት በዓላትን ሙስሊሞች አብረው የሚሄዱባቸው ቦታዎች አሉ አንዳንድ ቦታ ደግሞ ሙስሊሞች ወደ ክርስቲያኑ ጋር የሚሄዱበት ክርስቲያኖችም ወደ ሙስሊሞች የሚሄዱበት ሁኔታ አለ እነዚህን ግን እኛ ጠብቀን ማቆየት እና ለአለም ልንሰጣቸው የምንችላቸው ሁኔታዎች ናቸው ራሳችንንም በሚገባ አልገለጽንም ይህንኑ ሀሳብ የኢትዮጵያ ወንጌላውያን አብያተ ክርስቲያና ካውንስል ህብረት ፕሬዚዳንት ፓስተር ጻድቁ አብዶም ኢትዮጵያ ለዓለም ከምታስተምረው ትልቁ ውሴት መካከል አንደኛው የሃይማኖት መከባበር ነው የሚል ነገር አንስተዋል ኢትዮጵያ የሃይማኖተኞች ሀገር እንደሆነችም አንስተዋል እነዚህ ሁሉ የሃይማኖት ተቋማት ግን ተከታዮቻቸውን ከአጢአት ከዘረኝነት ከራስ ወዳድነት መልካም ካልሆኑ ተግባራት እንዲቆጠቡ እና በየቀኑም ወርቃማ ህግ ተብሎ የሚታሰቡት ነገሮች ተግባራዊ እንዲያደርጉ ማድረግ አለባቸው ሚል ሀሳብ ተነሷል አሁን ኢትዮጵያን አሁን በተለይ አሁን ያለንበት ሁኔታ ሲመለስ ብለን ብናይ ብዙ የሃይማኖተኞች የሃይማኖት ሀገር ነው እንላለን በክርስትናም በስልምናም ቀደምትነን እስልምናም ቀድሞ የተሰበከው ክርስትናም ቀድሞ የተሰበከውና በሁለቱም ረገድ ኦሪጂናል የምንለውን ሃይማኖት የምናገኘው ኢትዮጵያ ውስጥ እንደሆነ አለም የሚመሰክረው ሀቅ ነው እሱ ሁሉ ሆኖ ግን ክርስትናም የተሰበከበት እስልምና የተሰበከበት አገር ላይ አንዳንድ የምናያቸው ነገሮች እሱን ይመስላሉ ወይ ግጭቶቻችን መገፋፋቶቻችን መጠላላቶቻችን እርስ በርሳችን ያለን ግንኙነት እንደዛ ነው ወይ ስንል ጥናት የሚፈልግ ነገር ቢሆንም እንደዛ ነው ብሎ መድምደም የሚቻልበት ደረጃ ላይ ያለን አይመስለኝም አሁን ይሄ ደግሞ ድሮ ነበረ ስንል ድሮ አልነበረ ድሮ ቅድም ያልናቸው ኢትዮጵያን የምንገለጸው ገለጸው ቅድም ባልናቸው በአዛኝነት በእንግዳ ተቀባይነት እንጂ ለምን መጣህብኝ ለምን ገፋህኝ በሚሉ ነገሮች አንታወቅም ነበር በዘረኝነትም ኢትዮጵያን አንታወቅም ነበረ በመጣህብኝ የሚል ስነ ልቦናም እኛ ኢትዮጵያን ጋር አልነበረም ታዲያ ይሄ ነገር እንዴት መጣ አሁን ይሄ ነገር ለምን ሆነ በሚባልበት ሰዓት ብዙ ጥናቶች ይፈልጋሉ ብዙ መታየት ያለባቸው ነገሮች እንዳሉ አስባለሁ ግን የሃይማኖት ተቋማቱን ጋር ድክመት የለም ብሎ በድፍረት መናገር የሚቻል አይመስለኝም ባለኝ በጣም ትንሽ እውቀት በእስልምና አስተምሮት ውስጥም በትልቁ ለራስህ የምትፈልገውን ነገር ለሌሎች አድርግ ወይም ደግሞ ለአንተ እንዲደረግልህ የምትፈልገውን ነገር ለሌሎች አድርግ ነው የሚባለው በክርስትናም ኢየሱስ ክርስቶስ እንግዲህ ሲያስተምር እናንተም እንዲደረግላችሁ የምትፈልጉትን ነገር ለሌሎች አድርጎ ነው ባልንጀራህ እንደራስህ ውደድ ነው ባልንጀራ ሲባል እንግዲህ ብዙ ነው ትርጉሙ ከዘርኝነት መውጣት አለ ባልንጀራ ውስጥ አለመክፋት አለ ከሌ መጣብኝ ሄደብኝ የሚል ስነልቦና ውስጥ የለም ስለዚህ የኔን ፍላጎት የኔን ስሜት የኔን አስተሳሰብ የኔን አመለካከት ባልንጀራን እንደራስ ውደድ ማለት አንተ የምትፈልገውን ነገር እሱም እንደሚፈልግ እሱም አንተ እንዲደረግል አንተን እንዲሆን የምትወደውን ነገር እሱ ደግሞ እንዳለው ያንተን አስተሳሰብ ንተን አመለካከት ሌሎች ላይ መጫን አትችልም የሚል እሳቤን በውስጡ ያዘ ይመስለኛል እነዚህን እሳቤዎች በትክክል አስተምረናሉ የሃይማኖት ተቋማት ከትልቅ ይቅርታ ጋር ማለት ነው። በመንግስት በኩልም መስራት ያለባቸው ስራዎች ተሰርተዋል ወይ ሃይማኖት ተቋማትስ የቀደመው ጊዜና ዛሬ ላይ ያሉ ሃይማኖት ተቋማት የሃይማኖት ተቋማት ብቻ ናቸው ወይ መደበላለቅ የለም ወይ ሃይማኖት ውስጥ ፖለቲካ አልገባም ወይ ሃይማኖት ውስጥ ገንዘብ አልገባም ወይ ሃይማኖት ውስጥ ራሱ ዘር ነገር አልገባም ወይ ራሱ ሃይማኖት ውስጥ መገፋፋት መጠላላት በገንዘብ ማሰብ ሙስና የምንላቸው ነገሮች አልገቡም ወይ መንግስትስ ይህንን ነገር ለማስተካከል የሄደበት ርቀት ምን ያክል ነው መንግስትስ አረበሻቸውም የሃይማኖት ተቋማቶችን ሃይማኖት ውስጥ ሆነው ፖለቲካ የሚሰሩ የፖለቲካ ኢንተረስት ያላቸው የፖለቲካ ፍላጎት ያላቸው ሰዎች የሉም ወይ የሃይማኖት አባት ሆነው ሃይማኖት ውስጥ ሆነው ያልተገባ ነገር የሚናገሩ ያልተገባ ነገር የሚያደርጉ ሰዎች የሉ ወይ የሚለው ነገር ሁሉ በጋራ በብዙ መልኩ መታየት ያለበት ነው ነገር ግን እኛ ኢትዮጵያውያን አሁን አሁን ሁኔታዎች ላይ የሚታዩ ነገሮች ይገልጹናል ብዬ አላስብም የሆነ ቦታ ላይ የሳት ነው ነገር አለ የሆነ ቦታ ላይ ከመስመር የወጣ ነገር አለ ብዬ በግሌ አምናለሁኝ እነሱ ነገሮች መስተካከል አለባቸው እነሱን ነገሮች በማስተካከል ውስጥ ደግሞ ትልቁ ሚና ሊወስዱት የሚችሉት የምን ተቋማት ናቸው ስለዚህ ጠቅለል ሲል ኢትዮጵያ ትናንትን አልፋ ዛሬ መጣችው በዜጎቿ ተጋድሎ በዜጎቿ ጀግንነትና ጀግንነት ብቻ ሳይሆን በሃይማኖት ተቋማት መንፈሳዊ ጸሎት መንፈሳዊ እገዛም ጭምር ነው ስለዚህ ኢትዮጵያን ወደ ነገ መውሰድ የምንችለው ልክ እንደ ትላንቱ የሃይማኖት ተቋማት በንጽህና መንፈሳዊነትንና እና ሰማያዊነትን ታሳቢ ያደረገ በጸሎት ሲተጉ ምናምን ነው አስባለሁ መንግስትም በዚህ ረገድ ማድረግ ያለበት ድጋፎችን ማድረግ አለበት ከሱ ስንስት ግን ትላንታችን እንስታለን ታሪካችን እንስታለን እንደ ትላንቱ ሀገር ማሻገርም ይከብዳል በጣም ማመሰግነው በተለይ ደግሞ ከጣልቃ መገባባት አንዱ ባንዱ ውስጥ ከዛ በተጨማሪ ደግሞ በጥያቄ መልክም ያነሳቸው ከአስተምሯቸው ከእሴታቸው ጋር ጥያቄ መልክ ውስጥ የሚገቡ ጉዳዮች ያነሳቸውን ለየራሳቸው እንተውና ውይይታችን እንቀጥላለን ምክንያቱም ራሳቸው መፈተሽ ይገባል ራሳቸው መፈተሽ ስንል ተቋማቱም የመንግስት አስተዳደር ጭምር ማለት ነውና አንድ ጉዳይን ላንሳ ቀደም ብለ ስታነሳ ስለነበረ አኗር መለሰበት ስለኛ ስለ እኛ ሃይማኖትንና አለማይ ኑሮውን በደንብ ድንበር አበጅተን መኖር እንዳለብን እዚህ ውይይትም ለስናረግ እንደዛ እንደሆነ ይታወቃል ጊዜ በተለያየ ጣቢያ ዳይሬክት ነገር ሰርተን ነው ለመወየት ያለ ነው ግን አንዱ ጋር ያለው ቀውስ ወይም ደግሞ ስተት አለማ ላይ ይገለጣ ላይ ያለው መካረርና በጎ ያልሆነ ነገር በተመሳሳይ መንፈሳዊ ጉዳዮችም ላይ ገብቶ ሲረብሽ ግን እንመለከታለና ሁሉም ሃይማኖቶች ራሳቸው ትክክል እንደሆኑ አድርገው ይሰብካሉ እንደምናቀው እስልምና ምስልምና ብቻ ስለሆነ እንደሆነ እውነተኛው ኦርቶዶክስም እንደዛው ፕሮቴስታንቱም ካቶሊካይቱም የትኛውንም እምነት ስናይ የኛ ነው ትክክለኛው ብለ ያምናሉ ግን ደግሞ በጣም የሚግባቡበትና አንድኛው ጥሩ ነገር ነው ብዬ የማስበው ካንተ የሚለዩህን ሰዎች ራቃቸው ሳይሆን በፍቅር እንድትመልሳቸው ግን ያስተምረዋል በፍቅር ወደ አንተ ማምጣትን እንጂ በሀይል ና በጉልበት ወደዛ መጠቅለልን አያስተምሩም እንደዛ አይነት ስብከት ያላቸው አስተምሮ ያላቸው ሃይማኖቶች ይሉ አሁን ግን ከሃይማኖቱ ባሻገር ኢትዮጵያ ውስጥ ያለው ነገር ወደ አንተ አመለካከት ካልመጣ ወይም ደግሞ ከአንተ ጋር ተመሳሳይ ሀሳብ ማንነት አጠቃላይ እኔን አልመሰለም ብለ ስታስብ በፍቅር ማምጣት ብቻ ሳይሆን አገዳደላችንም ጭምር መገዳደላችን በጣም የሚያስደነግጥ ይሆንባል ከኢትዮጵያ ሴት የሰባይ ክብር አደል አንድኛው ሆን ጉባኤ ለም እየተነሳው ያለው መሪ ቃል ከዛ በጣም በራቀ መልኩ ቪዲዮ እየቀረጽንም ጭምር ማንም ይፈጽመው ማንም ቪዲዮ እየቀረጽን ከነ ነብሱ የማቃጠል እንዲህ አይነት በጣም አሰቃቂ የሆኑ ግድያዎችን ጭምር የምንፈጽምበት አገርን እየተጋፈጥን ነው እና ቀደም ብለን ስታነሳቸው የነበሩት መደርሰዎችን አብነት ትምህርት ቤቶች አጠቃላይ ሃይማኖታዊ ስዕላችን ለአለም የምናበረክተው ስጢፋኖስ ቅድም ሲያነሳው የነበረው ታቦታት ሲከብሩ ወይም ደግሞ ህንፃ ቤተክርስቲያን ሲመረቅ ሙስሊም ወገኖች በሬ ለእርድ የሚያቀርቡበት ደስ አላቸው ብለው በተመሳሳይ መስጅዶች ሲታነጹ ደግሞ የዛ እምነት ተከታይ ያልሆኑ ክርስትናው አለም ውስጥ ያሉ እንደዚሁ ድጋፍ የሚያደርጉበት ወደ ወሉ አካባቢ ንሄድኩ በጣም የሚያስቀና ነገር ይኖራል ምናልባት ስራችን እኛ እየኖር ነው ስለሆነ ብዙ ዋጋ ላንሰጠው እንችል ይሆናል ሌሎች በጣም ደንግጠው ተገርመው ሊወት የሚችሉ ጉዳዮች አሉና እነዚህም ሁሉ ያለን ህዝቦች ግን ደግሞ በተቃራኒው ደግሞ በጣም አሰቃቂ ታሪክ ቅር የማይለጉ በደሎችንም ጭምር ደግሞ እርስ ስንፈጽምና ና ምንድን ነው የቀረን ታዳ ምንድን ነው መማር የነበረብን የሚለውን ቀደም ለካነሳው ጋር እንድጠቀልል ብየ ይህኛውን ጉዳይ ያለምንም ኢንቨስትመንት ስቴቱን ስነ መግባር ያለው ፊደል የሚያቅ እውቀት ምን እንደሆነ አንደስታ እንዲያደረግ ያገዘ የኢትዮጵያ የሃይማኖት ትምህርት መሰረት ነው ያለው ቲንክ አንዳንድ ጊዜ እንደውም ይሄ ስትራክቸር ነው ወደ ትምህርት ወደ ቢሮክራሲ እንደገባል ነገር ሶ ስቴት ቢልዲንግ ከተዋሳቸው ትልቁ ነገር አንደኛው ከሃይማኖት ስነ መግባር ከሃይማኖት ስትራክቸር ጭምር እንደሆነ ይነገር ስቴት የሚባለው ሀገር የሚባለው ሶስት ሺህ ዓመት ሲዘልቅ የዘለቀው በጥላቻ በመገፋፋት የመጣ አልነበረም እሱን ግን ቀስ እያለን ስህተቱን እያረቅን የሚቀጥለውን ዘመን መስራት እንዲችል ማድረግ እሱ ላይ በጣም ሰነፍ እንደሆነ እንታማል ለዚህ ነው ሀገሩን ጠብቆ ማኖር ያስፈልገናል ስነ ምግባር የሚባለው ነገር የሚወለደው ከልጆቻችን ነው ልጆቻችን የምንልካቸው ቦታ በጣም ያሳስበናል ማንም ወላጅ ልጁን የት ትምህርት ቤት ማስገባት እንዳለበት ይጨነቃል እኛ ግን መድረሳና አብነቶች ስንልካቸው በጣም በሙሉ እርግጠኝነት ነው ምክንያቱም ወደ መንፈስ ወደ ስርዓት ወደ ስነ ምግባር እንደሚመልሷቸው ተማምነን ነው እነሱ ዜጎች ናቸው ሀገር የሚሆኑት እነሱ ዜጎች ናቸው ዶክተር ሀኪም ስቴቱን የሚሰሩ ሶ ይህንን ነገር በጥንቃቄ ኢንስቲቱሽናል አርጎ የሳት ነው መልሶ አርቆ ማሰብ የሚችል አይነት ማድረግ አሁንም የኛ የቤት ው እዚ ሀገር ላይ በጣም ብዙ ሃይማኖቶች አሉ ፕራሪ ሃይማኖቶች በተደጋጋሚ የሚያነሱት መከባበር ሁሉም ሃይማኖቶች ኮመን ግራውንዳቸው ብዬ የማምነው መከባበርና ማክበር ነው ብዬ አስባል በብዛት ሲሰሩ ያለው መጠነኛ ደግሞ መደነቅ ይታያል እሱን ማድረግ እሱን ማሰብ በጣም ያስፈልጋል የሚቀጥለውን ዘመን የሚቀጥለውን ሀገር የመስራት ሀላፊነት እኛ ጋር ስለሆነ የጋራ አንድነት የጋራ ማንነት የጋራ ሀገር መፍጠር የሚችሉት ትልቁ ዲስኮርስ ቦታ ብዬ ማምነው የሃይማኖት ቦታዎች ናቸው ዲስኮርሱ ናሬሽኑን በምትሰራው ልክ ነው አንድ የሃይማኖት አባት ስለ ሀገር አንድ የሃይማኖት ሰው ስለ እምነት ስለ መከባበር ያለው ቲንኪንግ ከሃይማኖቱ ጋር ይደባለቅና መለየት እስከማንችል ድረስ ነገሩ ሁኑ እየተዛነፈ ይሄዳል እንደሱ እንዳይሆን መለስ ብሎ ማጤን መለስ ብሎ ማሰብ በጣም ያስፈልጋል ለምን መሰለ ሃይማኖት ቀኖና ነው ሃይማኖት የምታወራው ከነፍስ ጋር ነው ነፍስህን ባልተገባ የፖለቲካ ፓተርን ውስጥ ከገባ አለማይ ነገሩ ሃይማኖታዊ ይሆን እሱን መለየት በጣም ያስፈልጋል የቤት ስራችን ብዙ ነው አንዳንድ እዚህ ሀገር ላይ ያሉ በጣም ጉምቱ የሃይማኖት ሰዎች የኢትዮጵያ ሃይማኖቶች በእምነታቸው መመዘኛ ቢመዘኑ ያልፉ ነበር ይወድቁ ነበር ብሎ ይከራከራል እምነት ምንድነው ፕራዮርሊ የሚዘረዝረው ቀደም ብለ የዘረዘርካቸው ፕራውሊ ማዕዘኖቹ እነሱ ናቸው አይደል ሰብአዊነት መከባበር ሰላም ማምጣት አላ ማደግ መለወጥ ፒስፉል አለም መስራት በዚህ የሃይማኖቶች አለም ላይ ያሉ ሃይማኖት ቢመዘኑ ያልፋሉ ወይስ ይወድቃሉ አንዳንዱ አንዳንዱን ነገር ወደ ቴብል መጥቶ ወደ ቀልብ መመለስ በጣም ያስፈልጋል ዬ ስለማምን ነው ሁለተኛ እዚህ መድረክ ላይ በበላይነት የተዘረዘሩት ጉዳዮች ኮመን ሼር የምናደርገው ከዓለም ጋር ተመሳሳይ ስብራት ውስጥ ነው ያለ ነው ማለት ነው ሶ እዚህም ሀገር ላይ ጠዋት ማታ ፖለቲካችን ስናወራ ሀሳብም ላይ አጀንዳ ፕላስም ላይ በተደጋጋሚ የምናነሳቸው ችግሮች እነዚህ ናቸው የዚህም ሀገር ስብራቶች ናቸው የዓለምም ስብራቶች ናቸው ሶ ሀላፊነት አለብን ሶስተኛ ኢትዮጵያ በዓለም አቀፍ ፊት አሁንም የገዘፈ ታሪክ የገዘፈ የሃይማኖት ሂስትሪ አላት እሱን ትራንሴንድ የምናደረግበት ኤክስፒሪንስ ሼር የምናደረግበት ለዓለም የምናስተምርበት በጣም ትልቅ ሀብት አለ ኦኬ ለዓለም በዚህ መጠን ኤክስፒሪየንስ የምናደረግበት ሀብት ካለን እኛ እንዴት ነው የምንጠቀመው ለእኛ እንዴት ነው ስኬላፕ ማድረግ የከበደን አንዳንዱን ነገር መለስ ብሎ ማሰብ ይጠቅማል ቀደም ብዬ ለማንሳት እንደሞከርኩት የስብረቶቻችን መጠገን የሚቻለው በዛ መንገድ ነው ሁለተኛ ያለፈው 50 ዓመት የኢትዮጵያ የፖለቲካ ታሪክ በታሪክም በትርክትም በናሬሽንም በሰላምም ወድቀናል ሀምሳ ዓመት ሙሉ ተመሳሳይ ጥያቄ እንጠይቃለን ሀምሳ ዓመት ሙሉ በታሪክ እንጨቃጨቃለን ሀምሳ ዓመት ሙሉ ናሬሽን ያባላናል ናው ይህንን ፕሮብሌም ወደ ሃይማኖቶች ብታመጣው ሃይማኖት እንደሱ አይነት ጣጣ የለበትም ያለው ነፍሱ ጋ ነው ያለው ፈጣሪ ጋ ነው ሶ በሃይማኖት በኩል የሚሰራ የጋራ አንድነት በሃይማኖት በኩል የሚሰራ ሀገሩን ኮመን ግራውንድ ላይ ማቆም የሚቻልበት ናሬሽን በጣም በጣም ትልቅ መዳኛችን ነው እያምናል ለዚህ ነው እሱ ላይ ስትሪክትሊ ብንሰራ ደስ ይለኛል ለመሰል ሀብትህን በስርዓቱ ከተጠቀምከው ራሱ በጣም ጅ ሀብት ነው ለዚህ ነው ሃይማኖቶች ሀብቶች ናቸው የጋራ አንድነት ለመፍጠር በጣም ያግዙናል በጣም ለሰለጠነ ስርዓት ላለው ፖለቲካም ያግዘናል ከሱ መጓዝ እንችላለን ብዬ ስለማስብ የሰላሙ መንገድ ያለው ሃይማኖቶች ጋር ነው ባይዞ እኛ ብቻ አይደለም ኤክስፒሪንስ ሼር የምናደረገ ደግሞ እዚህ መድረክ ላይ በጣም ብዙ ኤክስፒሪንሶች ይመጣሉ ከሱስ ምንድን ነው የምንወስደው የትኛውን ወስደን እናስቀራል የትኛውን ወደ እኛ ትራንስንድ እናደረጋለን ለዚህ ነው ያለፈው አምስት ዓመት አዲስ ባህር አይደለም እያየን ያለን ያለፈው አምስት ዓመት አለም የገጠመውን ፕሮብሌም ነው እያየን ያለን ነገር ግን የእኛ ከዓለም የሚለየው ለመፍትሄ ለሰላሙ መንገድ በጣም በጣም አለም የሌለው የተለየ ሀብት አለን ብዬ አምናለሁ ሀሳብንትን ለማድረግ ብዙ ጊዜ በተለይ ከኢትዮጵያ ጋር በተገናኘ ቅድም ያልነው ነው የኢትዮጵያ መገለጽ መተሳሰብ መደጋገፍ የሃይማኖቶች አብሮነት ኢትዮጵያን ማተራመስ ኢትዮጵያን ከኋላ መጎተት የሚፈልጉ ኃይሎች ከውጭ ይህንን ሁለቱን የእምነት ተቋማትና የመቻቻልና የአብሮነት ባህላችን ለመነቅነቅ የሚፈልጉ ኃይሎች አሉ እነ ፕሮጀክት ይዘው የሚሰሩ ስለዚህ አንዱን እምነት በማጥቃት ሌላው እንዲቆጣ ሌላውን በማጥቃት ይሄኛው እንዲቆጣ አድርገው ሁለቱን አጋች ሰው አገሩን ማፍረስ የሚፈልጉ ሰዎች ስላሉ በሃይማኖት በኩል የሚደረጉ ሙከራዎችን የኢትዮጵያ ህዝብ የኢትዮጵያውያን ሀሳብ እንዳልሆነ ማወቅ አለበት ይሄ ከውጭ ከጠላት የሚመጣ ሀሳብ ነው ምናልባት ሀሳቡን የያዙ ኢትዮጵያ ሊኖሩ ግን ይችላሉ በጣም ጥሩ ሰዓታችን እዚ ላይ ይገድበናል ሁለተኛውን ጉዳይ ይዘን እንመለሳለን የተከበራችሁ የአዲሱ አልታ ቤተሰቦች እየተከታተላችሁ ያላችሁት ከአዲስ ዋልታ ሀሳብ ላይ ነው ስንመለስ ሁለተኛውን ጉዳይ እንመለከታለን አብራችሁን ቆዩ ተመልሰናል ስለ አብሮነታቸው በድጋሚ እናመሰግናለን አንዋር አብራር ስጢፋኖስ አበራ ና ስንታየ አባተ ሀሳብ ላይ መርሃ ግብርን እያሳለጥን ወደ እናንተ እየደረስ እንገኛለን ስለምሰጡን አስተያየት እናመሰግናለን አንዋር ሁለተኛውን ጉዳይ አጠር አድርገን ለመመልከት ሞክርና የዛሬውን ሀሳብ ላይ እንቋጫለን የሁለተኛው ሀሳባችን ከሰሞኑ የተለያዩ መገናኛ ብዙሀን ዋዜማ ሬዲዮን የካፒታል ጋዜጣ ሌሎችንም ብንመለከት ኢትዮጵያ አዲስ መመሪያ መውጣቷን በእርግጥ ከ2018 ወይም ደግሞ እኛ 2010 ጀምሮ የተለያዩ የኢኮኖሚ ላይ የተወሰዱ ሪፎርሞች ወይም ደግሞ የተገቡ ቃሎች ነበሩ የውጭ ባንኮችን ማሳተፍ አጠቃላይ ፋይናንሻል ስርዓቱን ለውጭ አለም ወይም ደግሞ ለዓለም አቀፉ ገበያ ውድድር ክፍት የማድረግ ሀሳብ ሚል ነበረ የካፒታል ገበያ ጅማሮን ማስታወስ እንችላለን እንዲ እንደነ ጉዳዮች ምጣኔ ሀብቱ ላይ በርከት ያሉ እርምጃዎች እየተወሰዱ እንደነበረ እናስታውሳለን በፖሊሲ ደረጃም አሁን ደግሞ ወደ መመሪያ ድረስ ወረድ ብለው ለመፈጸም ቅርብ የሆኑ ጉዳዮች ሲዘገቡ እየተመለከት ነበር ካፒታል ጋዜጣ ላይ ምጣኔ ሀብቷን ለማነቃቃት ኢትዮጵያ እና በአለም ገበያ ተወዳዳሪ መሆን የሚያስችላትን ግቢዛ የኮሜርሻል ወይም ደግሞ የንግድ ስርዓቷን ለዓለም እየከፈተች ነው የሚል በጣም ሰፊ የሆነ ዝርዝር ዘገባን ይዘወጥቷል የዋዜማ ሬዶን የድረገጽ ዘገባ ምንድ ስንመለከት የውጭ ባለ ሀብቶች እንደ ቡና ጫትና ሌሎችም ጉዳዮች ላይ ከማዳበሪያ ና ነዳጅ ባሻገር ባሉ ምርቶች ላይ የመላክም የማስመጣትም ተሳትፎ ወይም ደግሞ እድል እንዲያገኙ በጠቅላይ ሚኒስትሩ የሚመራው ኢንቨስትመንት ፎረም መመሪያዎችን ስለ ማጽደቁ ስለ ማውጣቱ የሚያትት ዘገባዎችን እየተመለከት ነበርና ሰሞነኛ የመጣን ሀብት ጉዳዮች ላይ እየተመለከቱ ዘገባዎችን እንዴት አገኛቸው ከሚለው ምን ማለት ነው ትርጉሙ ከሚለው እንነሳ ነው ወደ በጣም ዘለግ ያለ ጊዜ ወስዷል ያለፈው አምስት አመት በተደጋጋሚ ከሚነሱ ጉዳዮች አንደኛው ኢኮኖሚ መከፈት ነው ኢኮኖሚ መከፈት በጣም በተለያየ ፈርጅ ነው ለምስራ ሲሞከረ የነበረው እናስታውሳለ ለሶስት አመት የቆየው ሀገር በቀል ኢኮኖሚክ ሪፎርም በጣም ብዙ አዳዲስ የኢትዮጵያን የኢኮኖሚ እዳ ወይ የኢኮኖሚ ፕሮብሌም ይፈታል ተብሎ ሲሰራ እንደነበረ እናስታውሳለን አነሰን በዛ የተከማቸ የነበረውን በጣም በብዙ ቅርቃር ውስጥ የተቀመጠ የነበረውን የኢትዮጵያ ኢኮኖሚ በሶስት ዓመት ሀገር በቀል ኢኮኖሚክ ሪፎርም ለማስተካከል እንደተሞከረ ይታያል እሱ ተከትሎን ሁለተኛው ሀገር በቀል ኢኮኖሚክ ሪፎርም ለመስራት ሲሞከር የነበረው በአዲሱ አስተዳደር ለየት የሚለው የኢኮኖሚ መከፈት የሚባለውን ጉዳይ ከአለም ጋር ሳንገናኝ ከዓለም ጋር ሳንገበያይ የምንዘልቅበት ዘመን መብቃት አለበት ብሎ ስትሮንግ ስታንድ እንዳለው ይታወቃል የሚከፈቱ ቢዝነሶች አሉ የማይከፈቱ ነገሮች ይኖራሉ ሁሉ ነገር በአንዴ እንደማይከፈት ይታወቃል ነገር ግን አቅጣጫው ዳይሬክሽኑ የኢኮኖሚና ከኢኮኖሚ ጋር የተገናኙ ጉዳይ እንደዛ እንደሆነ ሲነገር እንደነበረ እናስታውሳለን እነዚህ ዜናዎችን በተደጋጋሚ ሲወጡ የነበሩት ዘለግ ያለ ያልተቋጨ ብዙ ውይይት የተካሄደበት የኢትዮጵያ መንግስትና አይምኤፍ የነበራቸው ውይይት ተከትሎ ይመስላል ብዙ ዜና ለማውጣት ሲሞክሩ የምናስተውለው አብዛኞቹ አንዳንዶቹ በጣም ስፔኩሌሽን ይበዛቸዋል አንዳንዶቹ ደግሞ የምናቀውን ነገር በአደባባይ ለመንገድ እየተሞከረ ይመስላል ኦሊኖል ግን ለውጭ ኢንቨስትመንት ዝግ የነበሩ ሴክተሮች መክፈት እንደሚጀመር ሊከፈት እንደሚችል በአደባባይ እንደተነገረ ይታወቃል አዳዲስ ፓተርን ያስፈልገናል እዚህ ሀገር ላይ ሞኒተሪና ፊስካል ፖሊሲያችን ፕራሪ የመንግስት ወጪ በጣም የቀነሰ መሆን እንዳለበት ይነገራል ሁልጊዜም አለም አቀፍ ግብይት አለም አቀፍ የኢኮኖሚ መከፈቱ ስትገባ መንግስት ወጪ እንዲቀንስ ውትወታ ይደረጋል ሁለተኛው ታክስ ቤዝን ማስፋት እንዳለብን ይነገራል ምክንያቱም በጣም ብዙ ኢንካምን የምታገኝ ወይ ደግሞ ገቢ ይገኛል ተብሎ የሚታመነው በሱ እንደሆነ ስለሚታወቅ ታክስ መሰረትህን በጣም እንድታሰፋ ብዙ ውትወታ ይደረጋል የኢትዮጵያ ደግሞ የታክስ መሰረት ለረጅም ዘመናት በጣም ጠባብ ኮሪደር እንዳነበር ይታወቃል እሱን ማስፋት አንደኛው ነገር እንደሆነ በደንብ መታሰብ አለበት ወደኋላ ወደፊት አርገን ነው ለማየት የምንሞክረው ቀደም ብለ እንዳልነው ጋር የተጀመሩ ውይይቶች በጣም ዘለግ ያሉ ናቸው በአንድ የሚጠናቀቅ አደለም የካይሜፍ ጋር የሚደረጉ ውይይቶች ንግግሮች እሱን አንድ ነጥብ ይዘን የፓሪስ ክለብ ደግሞ እናስታውሳለን የብድር ሪሼጁል እንዳረገብልን ይታወቃል ኢትዮጵያ ደግሞ እናስታውሳለን የዓለም የንግድ ድርጅት አባል ለመሆን በጣም ብዙ ህጎች ማስተካከል እንዳለብን ይታወቃል ምክንያቱም አለም አቀፋዊ ንግድ ነው የወርልድ ትሬድ ኦርጋናይዜሽን ነው ስለዚህ እነሱን ስናደረግ መስፈርቶች መከፈቶች ምናም ሲመጡ ህጎች መሰረተ ልማቶች መስተካከል እንዳለባቸው ይታወቃል እነዚህ ሁሉ ተጠቅልለው ኢትዮጵያ ለዘመናት በኢኮኖሚስቶች ቋንቋ ፕሮቴክሽኒስት ፖሊሲስ ስትከተል ነበር ይባላል የሀገር ውስጥ ባለሀብትን ለመጠበቅ የውጭ ባለሀብት እንዳይገባ በጣም በብዙ ሁኔታ ስትከላከል እንደነበረች ወይ ደግሞ ስትጠብቅ የሀገሩን ባለሀብት በጣም በብዙ ሁኔታ ስትጠብቅ እንደነበረ ይታወቃል ብዙ ኢኮኖሚስቶች የሚያነሱት አደባባይም ላይ ብዙ ጽሁፍና ሪሰርች ሲጻፍ እንደነበረው የምናስታውሰው ይሄ ውጤት አምጥተዋለ ወይ ለሀገር ውስጥ ባለሀብት ፕሮቴክት ማድረግ በጣም ኢምፖርታንት ነው የሀገሩን ሀብት የሀገሩን ኢኮኖሚ ያሳድጋል ተብሎ ይታመናል ነገር ግን የሀገሩ ባለሀብት በዛ መጠን ሀብቱን አምጥቶታል ወይ በጣም ሪሰርች መደረግ አለበት ከባለሀብቱ የሚጠበቀው ከኢንቨስተሩ የሚጠበቀው ነገር በምን መጠን መጥተዋል ዝም ብለ እድሜ ልክን ዘግተን ፕሮቴክት እያርከው ልትሄድ አትችልም አነሰን በዛ የሚከፈት ነገር መኖር አለበት ሁለተኛ ፕሮቴክት ተደርጓል ከፕሮቴክሽኑ በኋላ የሚመጣ ብዙ ነገር ያስፈልጋል አንደኛው በወቀሳነት የሚነሳውም አንደኛው ዝግ ፖሊሲው በጣም በጣም ብዙ አላበረታታም ተብሎ የሚነገርለት ኤክስፖርት ሴክተሩ ነው በብዙ ከለላ ያደረክለት የሀገር ውስጥ ባለሀብት በብዙ ፕሮቴክት በማድረግ ያስቀመጥከው ሀብት ብዙ ኢንሴንቲቭ ሰጥተው ያበረታታው ባለሀብት ኤክስፖርቱን የኤክስፖርት ረቨኑን በጣም ከፍ ማድረግ ይጠበቅበታል እሱን አድርጓሉ ብዙ ይነገራል አንዳንድ እንደውም ጥያቄዎችና አንዳንድ ክርክሮች የሚነሱት የመጡት ዶላሮች ባልተገባ ወይ ወደ ብላክ ማርኬት ሲሄድም ይተቻሉ እነሱ አይነት ነገር ይተቻል ስለዚህ እነዚህ ሁሉ ነገሮች በሁለቱም ሚዛን የሀገር ውስጥ ባለሀብት ፕሮቴክት ታደረገዋለ አዘ ሴም ታይም ደግሞ ከዓለም ጋር ታስተዋውቀዋል ወርልድ ትሬድ ኦርጋናይዜሽን ጋ መተዋወቅ አለበት እሱ በጣም ሂዩጅ ነገር ነው ብያምናል እነዚህ ሁሉ ነገሮች ስናነሳ መከፈት የሚባለው ነገር ሲነሳ ሁለት ነገር ያመጣል ተብሎ ስለሚታሰብ ነው አንደኛው ኤክስፖርት የሚባለው ጉዳይ ፕራሪ እዚያ ሀገር ምርት ተመርቶ ወደ ውጭ የምልከው ነው የእሱን ኤፊሽንሲ መጨመር አለበት እሱን ማድረግ የምንችልባቸው አንደኛው ነገር ተወዳዳሪ ኢንቨስትመንት መኖር አለበት ካልተወዳደረ በጣም ብዙ ነገሩ ደካማ እንደሆነ ሁለተኛ ቫሊዩ አድ ማድረግ አለበት ካልሆነ ኤክስፖርት ወይ ደግሞ የኤክስፖርት እድገቱ በሚጠበቀው ልክ ለአድግ እንደሚችል ይታወቃል ሁለተኛ የውጭ ምንዛሪ ፍሎ ደግሞ መቆጣጠር አለብን አንደኛው እንደዚህ አይነት መከፈት ላይ ስታመጣ ህግ ስርዓት ሁሉን ነገር ታመጣል ሶ ፍሎውን በስርዓቱ መቆጣጠር የሚቻልበት ሜካኒዝም አለ በጣም በብዙ አይነሳም አንዳንድ ፔፐሮች ላይ ለማየት ነው ስሞክር የነበረው ጎረቤታችን ኬንያን ጨምሮ ብዙ ኤክስፔሪንስ ተወሰደለት የሚባለው የኔስል ካምፓኒ ነው ኔስል ሁላችንም እንደምናውቀው ኔስካፌ ሁላችንም ሱፐርማርኬት ሄደን የምንገዛቸው አንደኛው ነገር እንደሆነ ይታወቃል ኔስል ካምፓኒ ኬንያም ጋር እኛም አገርጋ ትንሽ ጀምሮታል የሚባለው አዲስ ፓተር ኢንቨስትመንቱን ያመጣል ገበሬዎችን ያደራጃል ከዛ ምርጥ ዘር ይሰጣል ማዳበሪያ ደግሞ አብሮ ያቀርባል ተብሎ ይታሰባል ከዛ ያሰለጥናል እነዚህን ሁሉ ካረገ በኋላ ነው ከገበሬዎቹ የሚገዛው ቡናዋል ዜን ይሄ ሁሉ መልቲፕላየር ኢፌክት አለው ይባላል አንደኛ እሱ መጥቶ መሬት ወስዶ ኢንቨስት ሲያደርግ ያ ሁሉ ነገር ከማድረግ ቢሎንጊንግነስ ሲኖር ገበሬውን ኢንቨስት ላርግለት ምርጥ ዘር ልስጠው ማዳበሪያ ልስጠው ላሰልጥ ነው ላደራጀው ና ምርቱ ልግዛው ኬንያ በጣም በዚህ ትታወቃለች ኔስል በጣም ትልቅ ኢንቨስትመንት ካለባቸው ቦታዎች አንደኛው ነው ኬንያ ሶ ይሄ ከግብርና ጀምሮ ቫሊዩ ቼን የሚባለው ሰንሰለቱን በሙሉ በማታምነው መንገድ ይቀይረዋል ስለዚህ አንዳንድ መከፈቶች ዊዝ ፕሮቴክሽን ወይዝ ፎርማል ቁጥጥርና ህግ እንደዚህ አይነት አዳዲስ ነገሮች ሊያመጣ ይችላል ስፔሲፊካሊ ወደ ግብርናው ስንመጣ ማለት ቡና ጥራጥሬ ቅባት እህል ምና የሚባሉ ጉዳዮች አብሮ ሜካናይዜሽን ስለሚመጣ ፕሮዳክሽን ወይ ደግሞ ምርታማነት ማደጋል ብዬ የኢትዮጵያን ድህነት የኢትዮጵያን ኢኮኖሚ ማሳደግ የምንችልበት ብቸኛው መንገድ ምርታማ መሆን ምርታማ ካልሆነ ኑሮ ውድነት ምናቀው ድህነት ምናምን አብረን ነው የሚይዘል ምርታማነት ነው የብዙ ነገር መሰረቱ ተብሎ ስለሚታመን ነው እነዚህ በጣም መከፈቱ ጋር በደግም በክፉም ከሚነሱ ጉዳዮች እነዚህ የተወሰኑት ናቸው ጥሩ ባለፉም ስናነሳ እንደነበረው የዚ ኤክስፒሪንስ ወይም ደግሞ ጥሩ ተሞክሮ ስታነሳ እያስታወስኩ የነበሩት የነበርኩት ከዚህ ቀደም ስናነሳው ነበር ና የኢትዮጵያ አየር መንገድ ለካተሪንግ ሰርቪሱ ሲሄድባቸው ከነበሩት ርቀቶች ውስጥ አንዱ አርሶ አደሮችን አደራጅቶ ራሱ ትሬን እያደረገ አቅርቦቱን በሀገር ውስጥ በተወሰነ መልኩ ለመሸፈን ሲያደርግ የነበረው ጥረት ነው በንግዱ አለም ውስጥ ደግሞ እንደ አይነት ትሬንዶች በደንብ ቢበዙ እንዳልከው የሀገር ውስጡም አንድ ማስታውሰው አንደኛው በጣም ብዙ ክርክር የሚነሳው ቸርቻ ጅምላ ንግድ ይመጣል ተብሎ የሚታሰበው ከዚያ ይህ ተሞክሮ ያውቃል አዲስ ነገር አለም በኢትዮጵያ የኢኮኖሚና የኢኮኖሚ ጉዳይ የሚዘግቡ ሰዎች እንደ አዲስ ይገርመኛል ከወልማርት ጋር ሲነጋገር እንደነበር እናስታውሳለን ያኛው ስርዓት ከዛ ነገሩ አልሰራለትም ከዛ አለ በጅምላ የሚባል መጣ አለ በጅምላ በምን መጠን የኢትዮጵያን ኢኮኖሚ እንደረበሸ ገበያውንም ረብሾታል ስትገባ በጥንቃቄ አስበበት ህግና ስርዓት ካላበጀ በጣም ፈተና ነው ልክ ነው ከጎረቤቶቻችን መጥፏቸውንም ጥሩ ታሪካቸውንም ወይም ደግሞ ልምዳቸውን መውሰድ መዘግየቱ ብዙ አይመከርም በዘግየ ቁጥር ጥሩ ልምድ ለመውሰድ ከተጠቀምክበት በጣም አሪፍ ይመስላል ስጢፋኖስ ባንተ ነው የምናጠቃልለው ከዚህ ቀደም ስለ ካፒታል ገበያ ስናነሳ አሁን ነው ወይ ጊዜው መወየት የነበረብን የሚል ሀሳብ ስታነሳ እንደነበረ ታስታውሰዋለህ ብዬ አስባለሁ ዘግይተናል ዘግተናል የሚል ሀሳቦች ነበሩ ዞሮ ዞሮ ደግሞ ከመቅረት መዘግየት የሚል ሀሳብ ደግሞ ይነሳል ስለዚህ አሁን የተሻለ ትሬንድ ይዞ መግባትን ታሳቢያ ተደርጎ ሲነሳ ሁለት ክርክሮች አሉ ስጢፋኖስ አንደኛው አሁንም ፕሮቴክት እየተደረግን እንቆይ የሚሉ በባንኩ ላይ በፋይናንስ ዘርፎ ላይ ያሉ እና ሌሎችም ዘርፎች ላይ እንደአይነት ተሳቢዎች አሉ በተለይ በካምፓኒዎች በኩል መንግስት ፕሮቴክት ሊያደረግ ይገባል ምክንያቱም በቂ የሆነ የመሰረተ ልማት የቴክኖሎጂ የሰው ኃይል የለንም ስለዚህ እሱን በደንብ መስራት አለብን የሚል ሀሳብ ሲያነሱ ትመለከታለ አሁን ከሰሞኑ ከዚህ ከጫት ከቡና ንግድ ጋር በተያዘ የውጭ ባለ ሀብቶች ትንሽ ምንዛሬ ነው ሊያመጡ የሚችሉት ከኛ የተለየ ያመጡም ስለዚህ ብዙም የተለየም ስላልሆነ በአመት ያሳኩታል ተብሎ የሚታሰበው እኛው እየተጠበቅን መስራትም አለብን የሚል ሁሌም ጠብቆትን ወይም ደግሞ ቫንጋርድ አይነቶች እንመለከታለን ከዛ ባሻገር ነው በሸማቹ በተወሰኑ የምጣኔ ሀብት በአለሞች በኩልም ደግሞ እስከ መቼ ፕሮቴክት ይደረጋሉ እንደዚህ ባረከው ቁጥር ኢትዮጵያ ከአለም የገበያ ስርዓት ውስጥ እየተገለለች ተወዳዳሪነቷ እየቀነሰ ሸማቹም ጫና እየበዛበት ይሄዳል ስለዚህ ክፍት መሆን አለበት በዛ ውስጥ የአቅርቦት እድላችንም ጥሩ ይሆናል የተሻሉ ምርጫዎች ይኖሩናል የሚሉ መከራከሪያዎች አሉ ሁለቱም ጎን ለጎን ይሄዱ ባለበት ሁኔታ ደግሞ መንግስት አይነት መመሪያዎችን ያጸደቀ እርምጃዎችን እየሄደ ነውእና ምንድነው ማለት ምን እንጭ ነው ነው ነገራችን ላይ ሐሳቦች ነው መንግስት ይሄንን ኦፊሻል ያደረገው ነገር የለም መንግስት የገለጸውም ነገር ይለም ሚዲያዎቹ ስለ እኛም ብንወያይበት በሚል ሀሳብ ነው እንጂ መንግስቱ ኦፊሻሊ ለውጭ እንግዲህ ጠቅላይ ሚኒስትሩ የውጭ ባንኮች እንደሚገቡ ከዚህ በፊት ገልጸዋል ለውጭ ሀገር ዜጎች ንብረት ማፍራት የሚቻልበት ህግ እናወጣለን የሚል ሀሳብ ሲያቀርቡም ሰምተናል የውጭ ሀገር ባለሀብቶች በጅምላ ችርቻሮ እና ገቢ ንግድ ላይ እንዲሰማሩ የሚል ንግግርን ከመንግስት በኩል በግሌ የሰማሁት ነገር የለም ግን ሀሳቡን ብዙ ሚዲያዎች ስላነሱት ብንነጋገርበት በሚል ነው አንድ መካደል የለብን ኢትዮጵያ ልክ እንደ 16ኛው ክፍለ ዘመን እሷም አለምን ረስታ አለምም እሷን ረስቶት ልትቀጥል አትችልም ኢትዮጵያ የዘጋጋችውን ነገሮች በሙሉ መክፈት አለባት አሁን የጠቅላይ ሚኒስትር አብይም ወደ ስልጣን ሲመጡም የአንደኛው የኢኮኖሚ መሪያቸው ተለዋዋጭነት ጊዜን ጠብቆ እንደ ሁኔታው የሚቀየር ኢኮኖሚ ፖሊሲ እንዳላቸው ሲገልጹ እንደነበረ እናስታውሳለን ኢትዮጵያ አስፓይር ከምታደረጋቸው ነገሮች አንዱ የዓለም የንግድ ድርጅትን መቀላቀል የዓለም የንግድ ድርጅትን ለመቀላቀል ደግሞ አንደኛው መስፈርት የኢኮኖሚ ክፍት መሆን በብዙ ነገሮች ክፍት መሆን አለበት ከዚህ በፊት ለምንድን ነው ለውጭ ሀገር ባለሀብቶች አንዳንድ ሴክተሮች የተከለከሉት በምንልበት ጊዜ የራሱ ምክንያት አለው የሀገር ውስጥ ባለሀብቶችን ለማበረታታት በሚል ነው እናስታውሳለን ግን የሀገራችን ባለሀብት ምንድን ነው እያደረገ ያለው እንደተባለው እያደገ መጥቷል ወይ ለምሳሌ ብዙ የናይጄሪያ አሁን አሊኮ ዳንጎቴን ብናይ ከናይጄሪያ ተነሳ ኢትዮጵያ ውስጥ ኢንቨስት ያደርጉ እናያለን የኢትዮጵያ ውስጥ ግን ምናልባት ከሼ መሐመድ አለሙዲን ውጪ በሌላ ሀገር ኢንቨስትመንት ስራ ላይ የተሰማራ ባለሀብት አለ ወይ የእኛ ባለሀብት አስፓይሬሽኑ በቃ ህንጻ ገንብቶ እዛው ውስጥ የተወሰኑ ሱቆችን እያከራየ መኖር እንጂ የተሰጠውን የውጭ ድል ወይንም ደግሞ ይሄንን ፕሮቴክት መደረጉን እንደ ድል አጋጣሚ ተጠቅሞ ወደ ፋብሪካን ተሳድጓሉ ለምሳሌ በኢትዮጵያ በብዛት የምትልከው አንደኛው ቡና ነው ሁለተኛው የቅባት እህሎች ናቸው ሌላው ቆዳና ሌጦ ነው ሌላው የቁም የቁምንሳት አሁን ቡና ላለፉት ስንት አመታት ስንልክ ነበረ ለኢትዮጵያን ባለሀብቶች ብቻ ተብሎ ተሰጥቷቸው ማለት ነው በፋብሪካ ደረጃ አሳድገው በውጭ ደረጃ ተወዳዳሪ የሆኑ የቡና ፕሮዳክቶችን በኢትዮጵያ ስም ያመጡ ሰዎች አሉ ወይ ስንል እኔ ያሉ አይመስልኝ እዛው ሞላ እዛው አይነት ነገር ነው በቆዳውን ብንሄድ ኢትዮጵያ ከፍተኛ የቁም እንስሳት ሀብት እንዳላት ይታወቃል የቆዳ ና ሊጦ ሀብትም አለን ማለት ነው እሱን ሀብት አሳድጎ ወደ ፋብሪካነት ይቀየራለሁ የቁም እንስሳቱን እዚሁ አርዶ ፕሮሰስ አድርጎ ወደ መካከለኛው ምስረቅ የሚልካለሁ ጫትንም ሌሎቹንም ብና የበዛ ደረጃ አለ ስንል ያለ አይመስለኝ ከፍተኛ ገቢ እንድናገ ይመስላል የዚህ የውጭ ሀገር ባለሀብቶች በነዚ ዘርፎች ላይ ይሰማሩ የሚለው ሀሳብ የመጣው አንደኛው ለአገር ውስጥ ባላብቶች ብቻ መጠበቁ የሚፈለገውን ነገር አለመጣ ባላብቶቹ አድገው ተቀይረው የሚፈለገውን ለውጥ ማምጣት አልቻሉም አንድ ሁለተኛ ነገር ደግሞ ዘርፉ በብዙ የህግ ወጥ ተግባራት ቡና ኮ እየተቀሸበ ምናምን እየተባለ ብዙ ነገሮችን ስናይበት የነበረ ሁኔታ ነው አሁን የውጭ ሀገር ባለሀብቶች ሲገቡ ግን ዝም ብሎ ተከፍተው ይግቡ ማለት አይደለም የተባለ የራሱ የሆነ መስፈርት አንደኛው ለምሳሌ በቡና ዘርፍ ላይ ለመሰማራት ቢያንስ ለተከታታይ ሶስት አመታት በአመት የ10 ሚሊዮን ዶላር የቡና ግዢ መግዛት የሚችል እሱ ሂስትሪ ያለው ካልሆነ ደግሞ በአንድ ጊዜ እንደዚህ ከ12 ሚሊዮን ብር ብዙ መረጃዎች አሉት የቅባት ህልም ጋር ስንመጣ ተመሳሳይ ነው ጫት የቁም እንስሳት የምንላቸው ነገሮችም ስናይ ተመሳሳይ ነው ለእንደኛ አይነቱ ግን ለመደበኛው ዜጋ ግን ይሄ መከፈት ምን ይዞ ይመጣል ብዬ ነው ማስበው በተለይ ከችርቻሮኑ ድጋ በተገናኘ ትልልቅ ሱፐርማርኬቶች ወደ ኢትዮጵያ መግባት እንዲችሉ ያደርጋል ልቅ ቅድም አኗር የጠቀሰው እነ ዎልማርት አይነት ካምፓኒዎች ከመርፌ ጀምሮ እስከ ማያስመጡት ነገር የለም ስለዚህ በተመሳሳይ ጊዜ በተመሳሳይ ሰዓት ዘይቱንም እንቁላሉንም ቂቤውንም በርበሬውንም በአንድ ጊዜ ይዘው ይመጣሉ ቂቤ መደበቅ ማሸግ ምናምን ሳቦታጅ ማድረግ ዘይት ደብቄ ነገ ዋጋ ሲጨምር አውጣለሁ የሚባል አይነት አሰራ ሊቀጥል አይችልም ስለዚህ ትልልቅ ወልማርትን አይነት የመሳሰሉ ካምፓኒዎች ወደ ሀገር ውስጥ ይገባሉ ኢትዮጵያ ካላት የህዝብ ብዛት አንጻር ካለው የኑሮ ሁኔታ አንጻር ካምፓኒዎቹም ተጠቃሚ ናቸው በዚህ ሂደት ውስጥ ተጠቃሚ የሚሆነው ባለሀብቶቹም የሚበረታቱበት እድል ሊኖር ይችላል ብዬ አስባለሁ። በተለይ ግን ይሄ በችርቻሮ ዘርፍ ላይ የውጭ ሀገር ባለሀብቶች መግባት የሚፈቅደው ህግ ሚዲያዎቹ እንዳሉት በትክክል ተግባራዊ የሚሆን ከሆነ ለዝቅተኛው ማህበረሰብ በከፍተኛ ሁኔታ ጠቃሚ ነው የሚሆነው ለምን እነዚህ አይነት እንደ ወልማርት አይነት ዝም እየ ምሳሌ ነው ምጠቅሰው እንደሱ አይነት ካምፓኒዎች ገቡ ማለት በብዛት ነው ይዘው የሚመጡት ማትረፍ የሚፈልጉት ከብዛት እንጂ ከትንሽ ነገር አለም ማትረፍ የሚፈልጉ ስለዚህ ብዙ ነገሮችን በብዛት ይዘው ስለሚመጡ ብዙ ነገሮችን ከውጭ ይዘው ስለሚያስገቡ በአነስተኛ ዋጋ ብዙ ነገሮች ማግኘት የሚቻልበት እድሎች እየተከፈተ ነው ብዬ አስባለሁ። ይሄ ነገር እንዳልኩት መንግስት ያለው ነገር የለም ውይይትም ምክክር የሚያስፈልገው ይመስለኛል አንድ ግን የማምነው ለሀገር ውስጥ ባለሀብቶች ብቻ ተብሎ ብዙ ነገሮች ተጠብቀው ሊቀጥሉ አይችሉም ምክንያቱም የቁም እንስሳትም እየወጣ እየተሸጠ ነው ድንበር እየተረዳ ቡናም እንደምናየው የሚፈለገውን ውጤት የሀገር ውስጥ ባለሀብቶች አላመጡም የሀገር ውስጥ ባለሀብቶች በብዙ ሌግሪ የሆነ ነገር ውስጥ ሲገቡ ነምናየ ፖለቲካ ሲገቡ ነምናየ ሌላ ነገር ሲገቡ ነው እንጂ ምናየ ሀገርን በመለወጥ ረገድ ብዙ የሰሩ ሰዎች እንዳሉ ሁሉ የሚፈለገው ለውጥ አልመጣም ስለዚህ እንደ አይነት የህግ ማሻሻዎች መኖራቸው አሁንም ደግሞ የሀገር ውስጥ ባለሀብቶች በጠበቀ መልኩ ለውጭ መከፈቱ ልክ የቴሌኮም ዘርፉ ሲከፈት ተመሳሳይ ነገር ሲባል ነበረ ብዙ ውጤት አምጥቷል ባንኩም ሲከፈት ብዙ ነገሮች ሊባሉ እንደሚችሉ ገምታሉ አሁንም ይሄም ሲከፈት ብዙ ነገሮች ሊባል ይችላል ግን እኔ ለታችኛ ህዝብ ጠቃሚ ነው ምናልባት መጨመር ካሰብ አንድ ደቂቃ ብቻ ነው ምሰጥ ስጢፍ ደጋግሞ ያነሳው ጉዳይ አለ በመንግስት በኩል እነዚህ ኦፊሻሊ እንዲህ እያደረግነው ነው የሚል ነገር የጊዜ ገደቤት ተቀመጠለት የለም ግን ደግሞ ጠቅላይ ሚኒስትሩ ባለፈውም ከባለ ሀብቶች ጋር ሲገናኙ ባገኟቸው መድረኮች ላይ ሁሉ በተለይ ከምጣኔ ሀብታዊ ጉዳዮች ጋር በተያዘ ሲያነሱ ይህንን ያነሳሉ ለውድድር ተዘጋጁ ይላሉ ባንኮችን ሲያስጠነቀቁ ነበር ከካፒታል ገበያ ጋር በተያዘ እንዲህ በርካታ የመንግስት አቅጣጫ ወደዛ እየሄደ እንደሆነ እያደረገና ያለን በቅርብ ወራትም ይሳካል ተብሎ የሚታሰበው የዓለም የንግድ ድርጅት አባልነትም እነዚህን ፋሲቲዎች መሬት ላይ መፈጸምን እንደሚፈልግ ታሳቢ ይደረጋልና ስጢፋኖስ ያለው ነው ለሁሉም ምቹ ሁኔታን የሚፈጥር ነገር መምጣት ያስፈልጋል ባለሀብቱን ብቻ እየደገፍክ ነዋሪው መሰቀት የለበትም ነዋሪውን ደግሞ ደግፋለሁ ብለ ባለሀብቱንም አታፍነውም ስለዚህ ባለሀብቶችም ወይም ደግሞ ኢትዮጵያዊ ተቋማትም ራሳቸውን ለውድድር ዝግጁ ና። ከወዲሁ መዘጋጀት አለባቸው ሁሌም ያመካኙ መኖር አይቻልም ና የምትለውን ተጨምርና እንጨርሳል አጠቃላይ ነገር ሁለት አንደኛ በጣም ኢንፍራስትራክቸሩ በጣም ሲሪየስ መሆን አለበት ቅድም እንዳለው ስጢፋኖስ ትልልቅ ቸርቻሪዎች እንደ ዎልማርት ከመጡ እንደ ሻርክ ናቸው ትልልቅ ትንንሽ የሆኑ ሱቆች ሊትራሊ ተፈጥሮ አይሞታቸው የሚሞት እንደዛ እንዳይሆን ያን ያህል ብዙ ፓኒክ የሚያደረግ አይደለም ሲመጡ ብዙ ጊዜ እንደዚ አይነት ትልልቅ ማርኬቶች ሁልጊዜ የሚሆኑት መሀል ከተማ አይደለም የሚሆኑት የከተማው ጫፍ ነው የሚሆኑት ብዙ ጊዜ ምክንያቱም በጣም ሂውጅ ነገር ነው የሚመጡት በጣም ሁሉንም ነገር ነው የሚይዙት ረካሽ ነው በቀላሉ አክሰሰብል ነው ስለዚህ ትንንሽ ሱቆች ደግሞ ለነሱ ሂውጅ ግብአት አቅራቢ ነው መሆን የሚጀምሩት ነገሩ ይያያዛል አንዱ ከአንዱ ጋር እየተያዘ ነው ኮሌክቲ የኢትዮጵያን ንግድ የኢትዮጵያን ቸርቻሪ የኢትዮጵያን ምርት አብረው የሚያሳድገው የኢትዮጵያ መገናኛ ብዙሃን ላይ ባልተገባ ወይ በጣም በጣም ፓምፕ ሲደረግ የማየው አስፈሪ ነገር አለን እንደሱ አይደለም ተከፈተ ማለት የሆነ ሆቴል አይደለም የምትከፍተው የምትከፍተው የሀገር ገበያ ነው ስትከፍተውም በጣም ስትሪክት የሆኑ ህጎች ስትሪክት የሆኑ የሀገሩን ኢንትረስት የሚጠብቁ ስርዓትና መመሪያዎች አብረው ነው የሚመጡት ያለፈው አምስት ዓመት ጠቅላይ ሚኒስትሩ የኢትዮጵያ የኢኮኖሚ ፓተርን እንደዚህ እንደማይሄድ የመጀመሪያ ቤተ ላይ አንስተዋላል ከአምስት ዓመት በኋላ ነገሩ ሆኗል አይደለም መጀመሪያ ህግ ስርዓት ኢኮሲስተም ኢንፍራስትራክቸር ነው የምትገረበ እሱ እየተሰራ ነው ስታስገባም ሁሉንም አይደለም የምትከፍተ በቀደም ተከተል ነው የሚገቡት እንደሱ ሲሆን የፕሮቴክሽኑም አለ ሀገሩን በጣም የሚጠብቅ ሴም ታይም ደግሞ ለዓለም ተጋላጭነቱም አብረዋል ኮምፕቲሽኑ አብረው ነው አዎ ልማት ለማታ በተለይ ከአዲስ አበባ የኮሪደር ልማትም ጋር በተወሰነ መልኩ ተያይዞ ሲቀርብ እንደነበር እናስተውሳለን አዎ አዎ እንትኖች እነዚህ አንደርግራውንድ የሚቀበሩ የቴሌኮም ሌሎች ኢንፍራስትራክቸሮች እንደ አይነት ገበያዎችም ታሳቢ ያደረገ መሆኑን ነው ስቲቭ ቀደም ለህ እንዳነሳው መገናኛ ብዙሃን የሚንሸራሸሩ ጉዳዮችን አንስቶ መወየት አንዱ የሀሳብ ላይ ባህሪም ስለሆነ ነው ወደዚህ ይዘ ነው የመጣ ነው በቀጣይ ደግሞ መንግስት የሚወጣቸው በይፋ የሚገልጻቸው እነዚህ የጠቀስ ዋዜማ ካፒታል አነበብ ነው ያሏቸው መመሪያዎች ደግሞ ፐብሊክ ሊመተው ክርክሮች ይደረጉባቸል ምክክሮች ይደረጉባቸዋል ብለን የዛሬው ሀሳብ ላይ ዚለን የሚቋጫው ስጢፋኖስም አኗርም አመሰግናለሁ የተወደዳችሁ የአዲሱ ዋልታ ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን ሀሳብ ላይ በቀይ ሲመለስ ደግሞ እንደዚሁ መገናኛ ብዙሀን የግዘፌ የነሱ ርሰብ ጉዳዮች መራርጦ የታየውን የተሰማ የሚቆመውን ሀሳብ ያንጸባርቃል ስለ አብረነታችሁ በድጋሚ እናመሰግናለን እስጢፋኖስ አበራ አኗዋር አብራርና ስንታየው አባተ አብረናችሁ ቆይታ የህዳሴ